ሰላም ጤና ይስጥልኝ እንደምናላችሁ እግዚአብሔር ይመስገን ደህና ነኝ ለዛሬ ይዤላችሁ የመጣሁት የዶሮ ስጋ እንዴት አድርገን እንደምንጠብስ ነው ክሪስፒ ቺክን ነው የሚያስፈልጉ ነገሮች እዚህ ጋር አሉ የዶሮ ስጋ እዚህ ጋር ቺፕስ ነው ይሄንን ቺፕስ እኔ ደቀድል አድቅቄዋለሁ በእንደዚህ አይነት መልኩ ዱቄት chili powder ጨው ነጭ አዝሙድ እንቁላል እነዚህ ናቸው የሚያስፈልጉን አሁን ወደ አሰራሩ በመጀመሪያ ዶሮአችንን እንደዚህ በቁመቱ እንቆርጣለን አሁን ይሄው እንደዚህ እንደምትመለከቱት እንደዚህ በቀጫጭኑ በደንብ አድርገን ሳይወፍርም ሳይቀጥንም እንደዚህ አድርገን እንከትፈዋለን። አሁን ዱቄታችን ላይ ቅመማችንን እንጨምራለን ነጭ አዝሙድ chili powder እነዚህን በደንብ እንደባልቃለን በመጀመሪያ እንደዚህ እንቁላል ውስጥ እንነክረዋለን ዶሮአችንን በደንብ አድርገን በዱቄቱ እንደዚህ እንሸፍነዋለን ይሄው እንደምታዩት እንደዚህ አድርጌ በደንብ አድርጌ በዱቄት ሸፍኜ ጨብርሻለሁ አሁን ወደ ሁለተኛው ስራ ነው የምንሄደው በዱቄት የሸፈነውን ዶሮ መልሰን እንቁላል ውስጥ ነው የምንጨምረው ምክንያቱም እንቁላል ውስጥ ጨምረን መልሰን እንደገና ደግሞ የድንቱን ውስጥ ቺፕስ ውስጥ እናደርጋለን ምክንያቱም ቺፕሱ በደንብ እንዲይዝልን ማለት ነው አሁን እንደዚህ ስናደርገው ቺፕሱን በደንብ ይይዝልናል ይሄ ያርጉ ይዘልናል ያው እንደምትመለከቱት በዚህ መልኩ ጨርሻለሁኝ አሁን ወደ መጥበሱ ነው የምሄደው ዘይታችን በደንብ ጉሎልናል ዶሮአችንን እንጨምራለን ይሄው እንደምትመለከቱት እንደዚህ በሚያምር መልኩ ሰርቼ ጨርሻለሁ ላይክ ሼር ሰብስክራይብ ማድረጉን አትርሱ አመሰግናለሁ